ሰላም ጤና ያስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ ልጆች የሚወዱትን የፒዛ ታናሽ የሆነውን ቅቤ ያልበዛበት ብሬድ ስቴክ ምርጥ አድርጌ ሰርቼ ይዤላችሁ ቀርብ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ ብሬድ ለምሰራበት የምጠቀማቸው ሶስት ኩባያ ዱቄት አንድ የሻይ ማንኪያ እርሾ አንድ ኩባያ ለብ ያለ ወተት አንድ የሾርባ ማንኪያ ስኳር አንድ የሾርባ ማንኪያ ደረቅ ነጭ ሽንኩርት ፐርስሊና ጨውም ያለበትን ሁለት የሾርባ ማንኪያ ዘይት ግማሽ የሻይ ማንኪያ ጨው አንድ የሾርባ ማንኪያ ቀቤና ትንሽ ፐርመዣንቺዝ ቺዝ እርሾን አዘጋጀዋለሁ በማቦካበት እቃ ውስጥ አንድ ኩባያ ለብ ያለ ወተቱን አደርጋለሁ ወተት ውስጥ አንድ ሾርባ ማንኪያ ስኳር አንድ ሾርባ ማንኪያ ደረቅ ነጭ ሽንኩርት ፐርስሊና ና ያለበትን በደረቁ ፋንታ ሁለት ፍሬ ነጭ ሽንኩርቶችን ጥቅቅ አድርጋችሁ ከትፋችሁ ወይም ፈጭታችሁ መጠቀምም ትችላላችሁ ሁለት የሾርባ ማንኪያ ዘይትና አንድ የሻይ እርሾ አስገብቼ አዋህድና ኩፍ እስኪል ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ እርሾ ከ 10 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ ነው ኩፍ ያለው ሶስት ኩባያ ዱቄት እየነፋ አስገባለሁ ጨውን ጨምሬ አቦከዋለሁ መጀመሪያ በማማሰያ ዋህድና በደንብ ከተዋህደልኝ በኋላ በእጅ ሽት አድርጌ አቦከዋለሁ ሊጡ ደረቅ ስላለብኝ ተጨማሪ ሁለት የሾርባ ማንኪያ ለብ ያለ ውሃ አድርጌ ሊጡን እሽት አድርጌ አኩቸዋለሁ ኩፍ እስኪል ሸፍኜ ሞቅ ያለ ቦታ ላይ ሊጡ ከአንድ ሰዓት በኋላ ይሄን ይመስላል ቆንጆ ሆኖ ነው ኩፍ ያለው የማበስልበት ትሪ ላይ የማብሴ ወረቀት አድርጌ አስተካክዬ ሊጡን አደርግና አስተካክለዋለሁ ሊጡን በዚህ መልኩ አራት ማዕዘን አድርግ ያስተካክየዋለሁ አንድ የሾርባ ጮው የሌለው ቀቤ በማይክሮዌቭ አቅልጫ አዘጋጃለሁ ቅቤውን አቅልጫዋለሁ ቅቤ ውስጥ አንድ የሻይ ማንኪያ ደረቅ ነጭ ሽንኩርት በርስሊና ና ጨውም ያለበትን አድርጌ አዋህጄ ከላይ ሊጡን እቀበዋለሁ ነጭ ሽንኩርቱ ፍረሹን ሁለት ፍሬ ድቅቅ አድርጋችሁ ከትፋችሁ ወይም ፈጭታችሁ አስገብታችሁ መጠቀምም ትችላላችሁ የቅቤውን ውድ ሙሉ ለሙሉ ቀብቸዋለሁ ከበሰለ በኋላ ለማውጣት እንዲመችና ግማሹ ላይም ቺዝ ለማድረግ እንዲመቸኝ በፒዛ መቁረጫ ስድስት ቦታ ቆራርጠኋለሁ ሊጡን ስድስት ቦታ ቆራርጨዋለሁ ግማሹ ሶስቱ ሊጥ ላይ ሳላበዛ ቺዝ አደርጋለሁ እኔ ልጆቼ ብዙም ቺዝም ስለማይወዱ ብዙ ቺዝ አላበዛበትም እናንተ ስትሰሩ ግን እንደ ምርጫችሁ የቅቤውንም የቺዙንም ብዛት አድርጋችሁ ስሩት ኦቭኔን ናሙቅ ያዘጋጀችኋለሁ በሞቃ ኦቭን አራት መቶ ሀያ አምስት ፋራናይት አድርጌ ደቂቃ በስለዋለሁ ብሬድ ስቲኩ ከሀያ ደቂቃ በኋላ ቆንጆ ሆኖ በስሎ ወጥተዋል ትንሽ ቀዝቀዝ አድርጌ ቆርሰዋለሁ በጣም ቆንጆ ሽታው ራሱ ልዩ የሆነ የብሬድ አሰራር ነው እዚህ ጋር ከላይ እንዲያምር ከፈለጋችሁ የቀቤውን ውሁድ በዛ አድርጋችሁ ሰርታችሁ ከላይ ፈሰስ ማድረግ ትችላላችሁ እኛ ቤት ልጆቹ በጣም ሲበዛ ስለማይወዱ ነው በዚህ መልኩ የሰራውት ከላይ ትኩስ እንዳለ መንፈሰስ ስታደርጉት ከለሩ ራሱ የሚያምር ከለር ነው የሚሆነው ለልጅ ለአዋቂ ቅብ ያልበዛበት ቆንጆ የብሬድስቲክ አሰራር ነው ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ ያበቃው በሌላ ቪዲዮ እስክንገናኝ ሰላም ሁም